ሰላም እንዴት ናችሁ? ይህ ክሽንቲው ነው። በዛሬው የዩቲዩብ ቪዲዮ ማሳያችሁ በቤታችን ውስጥ እንዴት አድርገን የለውዝ ቅቤ እንደምንሰራ ነው። የለውዝ ቅቤ ለመስራት የሚያስፈልጉን 3 ነገሮች ናቸው። እሺ፣ የለውዝ ቅቤ ለመስራት በዋነኝነት ለውዝ ያስፈልገናል። እንደዚህ የተፈለፈለ ለውዝ ያስፈልገናል። ማር ያስፈልገናል። ጨው ያስፈልገናል። ከዚህ በመቀጠል እንዴት አድርገን እንደምንሰራው አሳያችኋለሁ። እሺ ተመልካቾቼ ኦቨናችንን ለኩሰን እንደዚህ ለውዙን በእቃ እናረግና ለ10 ደቂቃ ያህል ቅባቱን እስከሚያወጣ ድረስ ኦቨን ውስጥ እናረጋዋለን። ይሄው ኦቨኑን ፕሪሂት አድርጌዋለሁኝ። ከዛ 10 ደቂቃ አቆየዋለሁ። እሺ ተመልካቾቼ የለውዙ ቅባት ይሄው እንደምታዩት እየወጣ ነው። ከትንሽ ደቂቃ በኋላ አውጣውና ቀጥሎ ያለውን ፕሮሰስ አሳያችኋለሁ። እሺ ቅድም ኦቨን ውስጥ የከተትኩት ለውዝ ይሄው አሁን አውጥቼዋለሁኝ። ከዛ ይሄው በዚህ ማሽን ነው የምፈጨው። ትንሽ ጨው አድርጌበታለሁ፣ በጣም ትንሽ። እንደ ምርጫችሁ ጨው ማድረግ የማትፈልጉ አለማድረግ ትችላላችሁ። እኔ ግን ትንሽ ጨው አድርጌበታለሁኝ። ከዛ በኋላ እፈጨዋለሁ ማለት ነው። በአንድ ጊዜ ቅባት ስለማያወጣ ቀስ ቀስ እያላችሁ ነው የምትፈጩትና እንደዚህ እየሰበሰባችሁ በደንብ እንዲፈጭ ታረጉታላችሁ። እሺ ተመልካቾቼ እንደምታዩት ለውዙ በደንብ ቅባቱ እየወጣ እዚህ ደረጃ ደርሷል። ግን አሁንም ቢሆን አልበቃውም። ልክ እዚህ ደረጃ ሲደርስ በጣም ትንሽ ማር አረግበታለሁ። የምትፈልጉትን ማር መጠቀም ትችላላችሁ። ይሄ የኔ ምርጫ ነው ማለት ማር ትንሽ እንዲያጣፍጠው በሚል ነው። እናንተ አለማረግ ከፈለጋችሁ የራሳችሁን ምርጫ መጠቀም ትችላላችሁ። እዚህ ጋር አለማረግም ማረግም ችግር የለውም። እሺ ተመልካቾቼ ለውዙ ይሄው በደንብ ፈጭቼዋለሁኝ። በደንብ ቅባቱ በደንብ ወጥቷል። ልክ ሱቅ እንደሚሸጠው ሆኗል። ይሄው ለስላሴው እንደምታዩት በቃ ገልብጬ አሳያችኋለሁ። እሺ ይሄው የፈጨሁትን የለውዝ ቅቤ በእቃ አድርጌዋለሁኝ። እንደምታዩት በጣም ክሪሚ ሆኗል። በጣም ቆንጆ ሆኗል። እናንተም እንግዲህ ቤታችሁ ውስጥ እንደዚህ አድርጋችሁ መጠቀም ትችላላችሁ። ክሽንቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ የዩቲዩባችን ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።